እንዘልቃለን። ይህ ከቅርብ ሳምንታት በፊት ተከሰተ ድንገት አሁን ለምንነጋገርባቸው ሁኔታዎች መነሻ መሆኑን ጠቁመናል። በብዙ ዜናዎች በሁሉም ነገር መግቢያ ሲሆን ድረስ ደጋግመን እናነሳው ወጣት ድምጻዊ ሐጫሉ ሁንዴሳ ህገወጥ ግድያ የፈጠረ ስሜት ማን እንደገደለው ለምን እንደተገደለ እንዴት እንደተገደለ ተረጋግጦ እንዲታወቅ ሁሉም ሰው የሚጠይቅ ይመስለኛል። የዚህን ወጣት ግድያ ተከትሎ በብዙዎች እንደተገለጸው ዘውግና ሃይማኖትን መሰረት ያደረገ የተነጣጠረ ጥቃት በመላው ሀገሪቱ የተለያየ አካባቢዎች መከሰቱንና ይፋ የመንግስት ሀዞች እስከ 166 ሰዎች መገደላቸውን ሌሎች ከዚያ በላይ በብዙ መቶዎች ናቸው ይላሉ። ከ1000 በላይ መኖሪያ ቤቶች መቃጠላቸውን 240 ተሽከርካሪዎች መቃጠላቸውን ከ10000 በላይ ሰዎች ከቀያቸው መፈናቀላቸውና ማደሪያ ማጣታቸውን ይፋ የተደረጉ ዘገባዎች አመልክተዋል። ከግድያው አገዳደሉ ደግሞ አሳዛኝና ለማህበረሰብ እንዴት እንዲህ ያለ ሁኔታ ተፈጠረ እንድንል ራሳችንን መልሰን እንድንመለከት የሚያስገድዱ ናቸውና እስኪ እሱን መነሻ እናድርግ። የፖለቲካ ልዩነቶች፣ የተለያዩ ጥያቄዎች፣ የተለያዩ ሐሳቦችና እምነት ምናልባትም የኢትዮጵያ ነው ወደፊት አቅጣጫ እንደ ሀገር ራሱ ላንስማማ እንችላለን። የተለያዩ ሐሳቦች ያላቸው ቡድኖች ይኖራሉ። ነገር ግን እንዴት እንዲህ ያለ ጥፋት የሚከተልበት ሁኔታ ላይ ደረስን? ምናልባትም ጥያቄ ብዙ ነገሮችን እንድትመለከቱ ሊያስገድድ ይችላል። እስኪ የየበኩላችሁን እንመልከት። ከአዲስ አበባ ነው የጀመርነውና አቶ ሙልጌታ አርሶ ጋር ልምጣ። ድንገቱም ሲከሰት ከኛ ከሶስታችን በተለየ ቅርበት የመከታተል እድል እንደነበሩት እገምታለሁ። እሺ፣ ልክ እንዳልከው ጥያቄው ከባድ ነው። የሚመስለኝም ለመናገር እንዴት እዚህ ደረሰ፣ ለምን እንደዚህ ሆነ ለሚለው ጥያቄ እኔ ሁለት ነገሮች ግምት ውስጥ መግባት ያለባቸው ይመስለኛል። መጀመሪያ የተለያዩ ኢትዮጵያ መሪዎች አንድ ሊያረጉን ጥረት አድርገዋል። አንድ ሊያረጉ ማለት አንድ የሆነች ሀገር ተመሳሳይ ታሪክ እንዲኖረን ከአጼ ቴዎድሮስ ጀምሮ እስከ ኮሎኔል መንግስቱ ኃይለማርያም ድረስ ሙከራ ያደረገ ይመስለኛል። ያ ሙከራ ሙሉ በሙሉ አልተሳካም። ኢትዮጵያን አንድ የማድረግ ማለት እስከ ተወሰነ ደረጃ ሄደና ሳይጠናቀቅ አንድ ሳንሆን ማለት ነው። እና ኢህአዴግ ምንድን ነው ያደረገው? ተመሳሳይ ችግር ኢትዮጵያን እንዴት ወደፊት እናስኪዳት፣ እንዴት ነው ያ ኢትዮጵያውያን በሰላም አብረን መኖር የምንችለው የሚለው ጥያቄ አንስቶ የሰጠው መልስ አንድነታችንን የሚያጠናክር ሳይሆን አንድነታችንን የሚያላላ ሆነ ማለት ነው። እና ያ ኢትዮጵያን አንድ ለማድረግ የተደረገው ጥረት የፈጠረው የእኛ ግንዛቤ የተለያየ እንዲሆን አደረገው። እና በታሪካችን ላይ ያለ የግንዛቤ ልዩነት የፈጠረው ችግር ያለ ይመስላል። ምን ማለት ነው? እነዚህ ነገስታቶችና መሪዎቻችን ኢትዮጵያን ለመቀየር ያደረጉት ጥረት በተለያየ መንገድ ነው የሚገባ። ግማሾቻችን እናደንቀዋለን፣ በጣም ጥሩ ሙከራ ነው፣ ጥሩ ታሪክ ነው፣ ኢትዮጵያን አንድ ለማድረግ የተደረገ ጥረት ነው፣ ኢትዮጵያ አንድ ነች ብለን የምናስባለን። ሌሎቻችን ደግሞ የለም፣ ታሪካችን ጥሩ መስተካከል አለበት፣ በጣም ሰሮብናል። ሶስተኛ ወገን ደግሞ ችግሩን አቃለን ጥሩ ነገሩን ይዘን እንቀጥል የሚልም አለ። ይሄ ልዩነታችን እርስ በርሳችን በሰላማዊ መንገድ ተነጋግረን ማጥበር ስንችል እያሰፋ ነው ሄዶ እንፈጠረ የአደጎች ስልጣን ላይ ሲመጡ በሱ ላይ የተቃኘ ልዩነታችን ላይ ይበልጥ የሚያተኩር አይነት አካሄድ ይሻላል በሚል አዲስ ህገ መንግስትና አዲስ ስርዓት ቀረጹ። ሰው በቋንቋው ተተምኖ በቋንቋው ክልል ተሰርቶለት ቋንቋው እንዲያዳብር ልዩነቱ እንዲያጠናክር ከተደረገ የቻለች ኢትዮጵያ ልትፈጠር ትችላለች። ሁሉም ብሔር ብሔረሰቦች እኩል ከሆኑ እኩል ካደጉ በፈቃደኝነት ላይ የተመሰረተ አንድነት ይፈጠራል የሚል ህልም ነበራቸው። ኦፍኮርስ እሱን ሲገባኝ በተለይ አሁን ያው በቂ ማስረጃ አለን፣ አሁን ቲዮሪ አይደለም ጽንሰ ሀሳብ አለን፣ ካሁን በኋላ የምናሳየው ነገር አለ። ይኸው አሁን እየተናገርንበት ያለ ነው። ያ በቋንቋችን ወይም በባህላችን እንድንከለል የተደረግ ነው። ይኸው አሁን ያ የዘራ ነውና ያ ኮትኩተን ያሳደግ ነው። ይሄው አሁን እዚህ ደረሰ ማለት ነው። እና አንዱ ብሔር ሌላውን ብሔር አባል በጥርጣሬና ከዛም አልፎ በጥላቻ ከዛም አልፎ ጭራሽ መኖር አትችልም ሁላ ብሎ ጉዳት እስከ ማድረስ ድረስ ደረሰበት ጊዜ ደረስ ነው ማለት ነው። ስለዚህ ሁለት ነው ምክንያቱ ብዬ ነው የማስበው። አንዱ ታሪካችን ላይ ያለን አመለካከት ተፈጠረ። ሁለተኛው ደግሞ በኢህአዴጎች ኢንስቲትዩሽናላይዝ ተቋማዊ መልክ ይዞ በህግ ታውቆ አንተ ትግሬ ብቻ አማራ ነህ አንተ ኦሮሞ ነህ ተብሎ
ኢትዮጵያዊነት እንዲደበዝዝና የክልል ብሔረተኝነት በጣም እንዲጠናከር በመደረጉ ለኢህአደግ የተፈጠሩ ልጆች ኢህአደግ የሰጣቸው ብቻ ነው የሚያውቁት ማለት እኛ የሰጣን ዘኝ ናቸው። ይኸው ለዚህ እኛ የሰራነው ስህተት እኛ ጀኔሬሽን የፈጠረው ስህተት ውጤት ነው ብዬ ነው ማስቡ። እሺ፣ አመሰግናለሁ። አቶ ደረጀና አቶ ይልማም በየበኩላችሁ በዚሁ በቀደመ ጥያቄ ላይ እንዴት እዚህ ደረስን? አቶ ደረጀ። አቶ ሙልጌታ ባለው በጣም እስማማለሁ። ችግሩ የሊጋል የህግ የትምህርት የማህበረሰብ ኢቭን ከባህልም ጭምር መቻቻልን መቀራረብን መዋደድን ከማሳደግ ይልቅ እነዚህን የተለያዩ መዋቅሮች ልዩነታችንን በጎላ ሁኔታ እንዲያሳዩና ያንን ማህበረሰብ ውስጥ ሰርጾ እንዲቆይ የሚያደርጉ ስራዎች ላለፈው 30 አመት ተሰርተዋል። በዛ 30 አመት ጊዜ ውስጥ ተወልደው ያደጉት ልጆች አሁን 18 20 25 30 ይሆናል እድሜ ሆነው ልጆች የሚያውቁት ኢትዮጵያዊነት የሚለውን የዜጋ የሲቲዝንሺፕ ማንነት ሳይሆን የብሔርና የክልል ማንነት እንዲሆን ተደርጓል። ናቶ ብርጌታ እንዳሉት አንቱ አንተ ላሉ አንዴ አንቱ አንዴ አንተ ይቅርታ አድርጉልኝ እንዳሉት ኢትዮጵያን እንዴት በአንድነት እናኑራል ከሚለው ተነስቶ የመጣ የህግ ስርዓት ሊሆን ይችላል። አንድ ካህን አይደሉም የእስልምና ሃይማኖት መሪ በቅርቡ ምን አሉ? ሃይማኖታችን የሚያስተምረው ሰውን በጥሩ መጠርጠር ነው ብለዋልና በጥሩ መጠርጠር ጥሩ ነው ሰው እና እስቲ ይሄ ህግ ሲወጣ በዚህ መልክ ኢትዮጵያ አንድ ሆና ትያለች ብለው አስበው ይሆናል ብለን እንውሰና ውጤቱን አሁን አይተነዋል። ግን ይሄ ህግ እንዲህ ሊያደርግ የቻለው ምኑ ነው ብለን ስንመረምር የእያንዳንዱ ክልል ህግ ብታየው እያንዳንዱ ክልል ህግ ቃል በቃል አንድ አይነት እና ቃል በቃል ተጽፎ ለየክልሉ የተሰጠ ህገ መንግስት ነው። ህገ መንግስቱ የክልል ህገ መንግስት የፌደራል ሲስተም ተብሎም የተቋቋመው የፌደራል ሲስተም እውነተኛ ፌደራል ሲስተም አልነበረም። በማዕከላዊ መንግስት የሚተዳደሩ የሱን ማዕከላዊ መንግስት የሚሰጣቸውን ትዕዛዝ የሚያስተላልፉ ክላይንት ወይም ደግሞ ወኪል ፓርቲዎች የሚያስተዳድሩት ነው። ያ ሲሆን ህዝቡ እንዴት ነው ከሌላው ኢትዮጵያ ህዝብ ጋር አብሬ ልኖር የምችለው? የተገበያየው ልጆችን ፈለጉበት ሀገር ሄደው ኖረው ተምረው ፈለጉትን አግብተው ከሌላም ብሔረሰብ ጋር ተዋልደው በሰላም የምንኖረው እንዴት ነው? ለዛም ደግሞ የሚስማማ ህግ እኛም ደግሞ በአካባቢያችን ያለንን ባህል የምናሳድግበት ህግ እንዴት ነው የምናወጣው ብሎ ለክልል ህገ መንግስት ተወያይቶ አውጥቶ መሪዎቹን መርጦ የሚያስተዳድርበት ፌደራል ሲስተም ያል ነበር። እና የተደረገው ምንድነው? በህገ መንግስት ይሄ መሬት የአማራ ህዝብ መሬት ነው፣ ይሄ መሬት የኦሮሞ ህዝብ መሬት ነው፣ ይሄ መሬት የትግራይ ህዝብ መሬት ነው የሚል ለየክልሉ ህገ መንግስት ተሰጥቶ በየአካባቢው ሰው የሚያድገው የሚማረው ሰው እንደ ኢትዮጵያዊ ሳይሆን እንደ ኦሮሞ እንደ አማራ እንደ ትግሬ እያሰበ የትግራይ ጥቅም እኔ ኦሮሞ እና አማራ የተወለድኩ ሰው ትግራይ ሲያድግ እኔ ደስ ሊለኝ ይገባል። ምክንያቱም ትግራይ ከተጎዳ የኔ ታክስ ነው ደግሞ እዛ ሄዶ እርዳታ የሚያደርገው አይደለም እንዴ? ትግራይ ሲያድግ ምንድን ነው የሚሆነው? የሚሸጥ ከሆነ ሸቀጥ ወደዛ ለመላክ ሞር እድል ይፈጥርልኛል። ብዙ የተማሩ ሰዎች ሲኖሩ የሚቀጥራቸው ሰዎች ይበዛሉ። እነዛም ሲያድጉ ወደዚህ መጥተው ሆቴል ቤት ይዝናናሉ። እና ይሄ ሳይሆን ሰዎችን የሚያገናኘው የአንዱ እድገት ሌላውን እንዴት ይጠቅማል የሚለውን ሳይሆን ወይም የሁላችንም ደግሞ አንድ ላይ ተነስተን አንድ ላይ እንወድቃለን የሚለው ሳይሆን ይሄ ክልል እንደዚህ መሆን አለበት፣ እኔ ክልል መምጣት የለበትም ሰውየው፣ እኔ ክልል ያለ መሬት ከኔ ክልል ውጭ ያለ ሰው ይገዛል። ይሄ መንደርተኛ አመለካከት በኢትዮጵያውያኖች ውስጥ እንዲተርስ ተደርጓል። ያ ያመጣው ዜጋን መገንባት ስራ አልተሰራም። በሰላሳ ዓመት የአገር ዜጋን መገንባት የሚለውን ስራ አልተሰራም። እና ህጉ ደግሞ ችግሮቻችንን የምንወጣበት ስትራክቸር አልተቀመጠም። እዚህ ላይ በኋላ ሞር መነጋገር እንችላለን። ህግ ውስጥ ያሉት በጣም ብዙ ፕሮብሌሞች እና ችግር ሲኖር ወደ መንገድ ከመውጣት ይልቅ ወደ ፍርድ ቤት ሄደን ችግራችንን በፍርድ ቤት
መፍታት የምንችልበት የህግ መዋቅር አልተዘረጋም ያን እንዲሆን የሚያስፈልጉ ነገሮች አልተሟሉ ይሄ እንግዲህ በጣም ትንሹ ነው ግን መሰረቱ ይሄ መስለኛል ከፋ አድርገን በጥያቄዎች እንመለከታለን አቶ ኢልማ ተሙልጌታና አቶ ደረጀ እንዴት እዚህ ደረስን ይሄንኑ ጥያቄ እነሱ ከሚያዩበት መንገድ አንጻር ገልጠዋል የተነሱት ላይ የሚጨምሩትም ካለ የተለየም ማስተባብ ካለው ሌላ ጥያቄ ለርሶ አስከትላለሁ እሺ ሁለቱም ወዳጆች እንግዶቹ ያቀረቡት ምንም ኒውዮርክ መሬት ኒውዮርክ ነገር የለውም ትክክል ነው እና በተለይ ሪታየር ካረኩ በኋላ በዚህ ደግሞ በኮቪድ ዘመን በጣም ብዙ ሚዲቨል ኢትዮጵያን የሚመለከቱ መጽሐፍ ማንበብ ጀመርኩ ሞር እውቀቴ ወደ ከረንት ስለነበረ መሰረቱ ምንድን ነው ከዛ ደግሞ ወደ 19th century ቅድም ሙልጌታ እንዳለው የዘመን መሳፍንት እና እነዚህን መጽሐፎች ሳነብ ሀገራችን ውስጥ ካለው የብሔር ብዛት የቋንቋ ብዛት ውዝግብ መኖሩ የሚጠበቅ ነው ምክንያቱም ትግሉ ኢትዮጵያም ውስጥ ሆነ አውሮፓ ታሪክን ብንመለከት የጃር ታሪክ ብንመለከት የተሰሚነት የመደመጥ የኃይል ኃይል የማንነት የዛ ታሪክ መሰረቱ ያ ነው እና ሚዲቫል ኢትዮጵያ ውስጥ ዘመነ መኳንንት ዘመን በጣም አስከፊ ነበር እንኳን በዛ ዘመን አልተወለድኩላለሁ አስከፊነቱ ምንድን ነው የሚደረጉ ፍትጊያዎችና ጦርነቶች ግጭቶች ምንም አይነት የብሔር ስሜት የላቸው ጎጃም ውስጥ አራት አምስት አምባገነኖች ለስልጣን ለተሰሚነት ትግራይ ውስጥ ያሉ መሳፍንት መኳንንት እንደዛው ነበሩ ይሄ ዩኒቨርሳል ትሩዝ አለው በየትኛውም ኢትዮጵያ ውስጥ ፍንዴር በየትኛውም ዓለም ውስጥ እና ቅኝቱ የኃይል የጉልበት ግዛትን የማስፋት ፖለቲካ የምንለው ከሆነ የፖለቲካ ገጽ የአይዲዮሎጂ ገጽ ይዞ የመጣው ከማርክሲዝም ከኮሚኒስት ስርዓት እድገት ጋር እንደ 1950s 60s አይዲዮሎግ ሰዎች ብቅ ብቅ ማለት ጀመሩ ዘመኑም እርግጥ ካፒታሊዝም ኢምፔሪያሊዝም የሚወገዝበት ስለነበረ ተማሪዎቹ ያንን ሲያነሱ በእምነቱ በፍልስፍናው ማርክሲዝም ጠላትና ወዳጅ ብሎ ይወስናል ፖለቲካ ፍልስፍናው በዛ የተመሰረተ ነው ጠላት መፍጠር አለብህ የሚጠላ ኃይል የሚፈራ ኃይል የምታስወግደው ኃይል ወይም መስከበርቴው ሊሆን ይችላል መሬት ስንቱ ሊሆን ይችላል እና በዚያ ውስጥ ተዋቅሮ የነበረ ደግሞ ሌላ ሰዎችን ማነሳሻና መሳቢያ የብሔር ጥያቄ የሚለው ነገር ሌኒን ጽሑፍ ውስጥ አለ በስታሊን ጽሑፍ ውስጥ አለ ያንን ተቀብሎ ነው ወጣቱ ከዛ በኋላ ፖለቲሽያን የሆነው የኔ የማውቃቸው ክላስሜቶች በዛ ዘመን የነበሩ በሁሉም ነፃ አውጪ የሚባለው ድርጅት ውስጥ የነበሩ በጣም በቅርብ የማውቃቸው ሰዎች ናቸው እና አሁን ላይ ሆኜ ሳስበው የቱን ያህል በቂ ግንዛቤ በፍልስፍናውና ፍልስፍናው በሚያስከትለው መጻኢ ላይ የቱን ያህል መረዳት ነበራቸው የሚለውን ሳይ በጣም አዝናለሁ የኔ የራሴ የፖለቲካ ግንዛቤ ያለ አይመስልም እና ባለፈው 40 ዓመት ኢትዮጵያ ውስጥ የነበረው የፖለቲካ እንቅስቃሴ አይዲዮሎጂካል መሰረት ያለው ነው። ህዝብ አይዲዮሎጂካል መሰረት ያለው ነገር ይገባዋል ያውቃል አያውቅም። የልሂቃን ፖለቲካ ነው። ልክ እንደ ደጃዝማች ራስ ግዛታቸው ኢንፍሉዌንሳቸውን ለማስፋት በሚያደርጉት ጥረት ልክ በአይዲዮሎጂ ላይ የተመሰረተ መለያየት እኔ ከእሱ በልጣለሁኝ የማነሳሳት የምናምን ፖለቲካ ተካሄደ እና አሁን ያለንበት ዛሬ ያለንበት ሁኔታ በናሽናሊቲስ ጥያቄ ላይ ራስን በብሔር የመፈረጅ ሆነ የዛ ነጸረቅ በኋላ ይመጣል። ያ ስርዓት ግን ያ የማርክሲስት አይዲዮሎጂ መውደቁን አንዳንዶች ገና ይሰማል መስል ወርቋል፣ ከሽፏል፣ አልሰራም እና ዓለም ወደ አንድ ትልቅነት በምትመጣበት ሰዓት እኛ ወደ ኋላ ተመልሰን ትንሽ ይሁን ብለን እንታገላለን፣ ሀገር እናጠፋለን እና መፍትሄውን ከዚህ ነው መጀመር ያለበት የሚል እምነት አለ።